كبراتنا كبران بمودة يمزنانيا تشين ساعت لين نغنيا لن تامل كاشو تشاتشين كمودة زغيجي تشين عندو يهونو عندي تانغز نو عندي تانغز هجنا هجنك يهونو قدهوش كتابق عديس محمد غار يمن داس سبت زغيجي تنو السون تكتات لن تامل لسان متال لن عطراقو وندوش من أكل جزء تلوش ستاتشوال سيد وتشيس من أكل جزء تلوش تقبلاتشوال يزاري واندي ثانكز برنامجين كتلوش قابته عزة أدي ساسة بيجي لاتش ما تتشالهون إنجلي تلوشون بتملكته بتلاقي بهجراتين بتلاقي أيو كل لوش بتلاقي مدقمو بأمارة كلل بتأم بصفات يبيت سبه جولين بقلت أتقمت ويا اللي قدينه زاري جن كتلوش قاية يجي لان سلاش في فلكوت حساب كتلوش قاية يزو يتدر يتفت سبي ما تال الونجل سلنا برا باندي تانك تسونا نسال ما لتنا قداي ويتفت سما وشاينا ودا شاين هاجرنا ونا عندي شاينا ويجلس سبنا وتشيتوا كتدار جناني ليلو تاجروش تدار مي جنانيو درجتو تشالونا كذا درجت عين توت سويو በተደጋጋሚ ቤተሰቦቹ እንድታስተዋውቀው ምናምን ጥረት አድርጎ ብቻ ሳታስተዋውቀው የጋብቻው ጊዜ ደርሶ ጋብቻው ይፈጸማል ማለት ነውና ለዚህ ጋብቻ ጥሎሽ ወደ 23500 ዶላር አከባቢ አውጥቶ ለሷ ማለት ነው ጋብቻው ከተፈጸመ በኋላ ከአንድ ሳምንት በኋላ ቤተሰቦቼን ጠይቄ መምጣት ፈልጋለሁ ስትለው ፈቃድ ሰጥቷት ወደ ቤተሰቦቿ ተሄዳለች ተመልሳ በሳምንቱ መጣች ከዛም ተመልሳ እንደገና ፈልገውኛል ብላ ሄደች ከዛ በኋላ በተደጋጋሚ ሲሞክር ለማግኘት አልቻለም እሷን ማለት ነውና በኋላ ግን ኢንተርኔት ላይ የሆነ ነገር እየፈለገ ሲያይ ከሌላ ሰው ጋር ጋብቻ እየፈጸመች ያያታል እንግዲህ ኦልሞስት አንድ ወር ባልሞላ ጊዜ ውስጥ ያገባትን ሚስቴ ነች ብሎ ያገባትን ሴት ማለት ነውና እንግዲህ እንደተሸወደ ሲገባው ለፖሊስ ያመለክታል ሰውየው ለፖሊስ አመልክቶ ሴትዮዋ ተይዛ ምርመራ ሲጣራባት እንደዚህ አይነት እንት የገቢ ምንጭ አድርጋው እየተንቀሳቀሰች ነበር በቃ 19 ጋብቻዎችን ጥሎሽ እየተቀበለች በተከታታይ እንዲህ አይነት ጋብቻዎችን እየፈጸመች የነበረ መሆኑን ፖሊስ በመርመራው ደረሰበት ማለት ነው በአጠቃላይ ከእንደዚህ አይነት ጋብቻዎች ወደ 314000 ዶላር አከባቢ ገንዘብ እየሰበሰበች መሆኑን ፖሊስ ማጣራት ይችላል ማለት ነው ይሄን ዘገባ ከስራት ሬዲዮና ቴሌቪዥን ነው ዋብ ያደረገው በተጨማሪም ደግሞ ወደኛ የቤት ሰብ ህግ ስንመጣ ያማራ ክልል በተለይ ከመተጫጨት ጋር የተያያዘ አንድን ሰው አገባለሁ ብሎ ተስማምቶ በሐሳቡ ለጥሎሽ የሚሆኑ ገንዘብን ከተቀበሉ በኋላ አይ አላገባም ብለው ያን ጉዳይ ቢያፈርሱ በደረሰው መጠን ካሳ መክፈልና የወጣውን ወጪ መመለስ ያለባቸው መሆኑን በግልጽ ተቀምጧል የፌደራል የቤተሰብ ህጉ ይሄንን በተመለከተ በግልጽ ያለው ነገር የለም ነገር ግን ጉዳዩን ስናየው ለምሳሌ አንድ ሴት አንድን ወንድ እንደማታገባ ወይም ደግሞ አንድ ወንድ አንዲትን ሴት እንደማያገባት ከሱ ጋር የማገባት ሐሳብ እንደሌለው ያወቀ በጮኝነት ወቅት የወሰደውን ለግል ጥቅም ያለው እንደሆነ መመለስ ያለበት መሆኑ በፍታብሔር ህጋችን 2164 ላይ መመለስ ያለበት መሆኑ ምክንያቱም ያላግባብ በዛኛው ሰው ገንዘብ ስለሚበለጽግ መመለስ ያለበት መሆኑ በግልጽ ተቀምጧል ማለት ነው ይሄንን እንትን የወንጀል ይዘት የሚኖረው መቼ ምን ሲሆን ነው በወንጀል ህጉ 692 በግልጽ እንደተቀመጠው አንድ ሰው ለአንድ ጉዳይ ወይም ደግሞ ለራሱ ጥቅም ለማግኘት ወይም ለሌላ ሰው ጥቅም ለማስገኘት በማሰብ አሳሳች የሆነ ነገር በመናገር ወነተኛውን ነገር በመሰወር ማንነቱን በአግባቡ ባለመግለጽ ሌላውን ሰው ያሳሳተው እንደሆነ አሁን የዚህ ሴትዮ የጋብቻ ጉዳይ ተፈጸመው እንደዚህ ነው በቃ ሌላ ጋብቻ የሌላት መሆኑን ጋብቻ በትክክል የምትፈልግ መሆኑን ማግባት የምትፈልግ መሆኑን የተናገረች የማታለሉን ሐሳብ እየነገረቻቸው ነው ጋብቻውን የሚፈጽሙት ወይ ደግሞ ይሄን የጥሎሽ ገንዘብ እየተቀበለች ጋብቻውን እየፈጸመች ሁለት ሳምንት እየተቀመጠች የምትጠፋባቸው ማለት ነውና እንዲህ አይነት ተግባር ሲፈጸም አይ ቲንክ በእኛ ማሐገር ጋብቻ እየፈጸመ የሚጠፋ ወንድ እንደነበረ ከቅርብ ጊዜ የሰማሁበት ማጋጣሚ አለና እንዲህ አይነት ተግባር ሲፈጸም የማታለል ወንጀል እየተደረገ እንደሆነ
بزي بمطالل ونجل بمادرغو مكنيات اسك 5 عامات يسرات قطات يسقطال معناتنو سلازي ايهننو اوقن تغبيون تنقاقي اندنادرغ لمالتنو اندي اينت يهج غداوچن مكتاتات كفلغاچو የዩቲዩብ የቴሌግራም እና የቲክቶክ አካውንቶች አሉ። እሱን ፎሎ ማድረግ ትችላላችሁ። አመሰግናለሁ።